ምራፍ 1 ዙር 3 ላይ ነው ያለነው ምራፍ 1 ዙር 4 ቀጥታ የላይቭ ውድድር ውስጥ የሚገቡበትን ውድድር ነው ያደረጉ ያሉት እስካሁን 3 ሙዚቃቸውን አቀርበዋል ከዚህ በኋላ 3 ልጆች ይቀሩናል ማን ነው በእናንተ ይሄንን ዙር ሁለት ተሰናባች የምትገምቱትን በ89 70 ላይ ቴክስት አርጉልን መልካም ቆይታ 3ኛ 4ኛ ሰው አራተኛውን ማንን እንጋብዝ እሺ አራተኛ ተወዳዳሪያችን ደሞ በዚህ በደሙ አዲስ ውድድር ውስጥ እንግዲህ በእድሜ እጅግ በጣም ትንሹ ግን ደሞ አቅሙ የትልቅ ሰው የሆነውን አብርሃምን ነው ምጋብዘው እንዴ አይነት ልጆችን ውድድር ላይ ማምጣት በጣም ፈታኝ የሚያደርገው አንድ የሆነ ሙዚቃ ጥሩ ይሰሩና በዛ በጣም ሰዎች አይን ውስጥ ይገቡና በሱ ልክ ለማምጣት መታገል ይፈልጋል ሞክረናል እኔም እሱ እናየዋለን እንግዲህ አብርሽን ወደ መድረክ ልጋብዝ ከደሞ አዲስ ጋር መልካም ቆይታ በያላችሁበት አብርሃምን ወደ መድረክ ጋብዤ ልሻለሁ መልካም ቆይታ ይህ ሙዚቃ ጋሽጥሌ ከም እንዳገገመ የሰራው ሙዚቃ ነው ሙዚቃውን አድጌ ለመስፈን ስለበቃው እግዚአብሔር ማመስገን ፈልጋለሁ ማስተዋወሻነቱ ለጋሽጥሌ ይሁንልኝ አብርሽ ሙዚቃው ምንድን ነበር መልክቱ ለምን ነበር ጋሽጥላሁን የሰራው እሱንም ብትነግራቸው ደስ ይለኛል ጋሽጥሌ የጉሩሩ ህመም ደርሶበት ነበር እና በዛ ጊዜ ህዝቡ ነበር ወደ ውጭ ሀገር ሄዶ እንዲታከም የረዳው ኦኬ አው ማለት አንስ ህዝብ ለማመስገን የሰራው ሙዚቃ ይመስል ልክና አልተሳሳትክም በነበረው የአንገት ችግር ደርሶበት ነበር በታሪክ እናቃለን ያኔ ከታከመ በኋላ የተከታዮቹ አድናቂዎቹ ወዳጆቹ የነበራቸው ፍቅር የነበራቸውን ድጋፍ ታክሞ ተሽሎት ከመጣ በኋላ ይሄንን የምስጋና ሙዚቃ አቀረበው ደራሲዎቹን ታቃለህ አይደል አጥንታል መስል እሺ ደራሲዎቹ አለም ፀሐይ ወዳጁና ነው አይደበበ ዜማውን ማን ሰራው ነው አይደበበ አው እንግዲህ የምስጋና ነው እሱም ደግሞ የመረጠው በጣም ብዙ ፍቅር ስለሰጡት በነበረው ቪዲዮ ያንን ለማመስገን እድል ይሰጠኛል ብሎ ነው ይሄንን ሙዚቃ የመረጠው መልካም እድል በጣም አሪፍ ነበር የሚገርም አቀባበል ነበራችሁ ጓደኞቼ ልጅቶቼ በጣም በርታ ጎበዝ በዚሁ ቀጥል ማምን ይያሉ ነበር እነሱና እንደውም በሶስተኛው ዙር በእነሱ ምክንያት አሪፍ መሰራ ይመስለኛል ካልተጫነ ቃሌን አላጥፈውም ካንቺው ጋር ነው በጣም ትንሽ ፈርቼ ነበር አምስቱ መንበር ስለተደረደረ ትንሽ ፈርቼ ነበር ያው ግን ተወጥቻለሁ በጣም ከይቅርታ ጋር አትግስት ለሱ ትሰጭልኛለሽ ወንበር ያየሁት ግን እውነቱን ነገር አልመሰለኝም ዛስ ዘፈን ግን ተአምር ነው ለኔ ለራሱ ተአምር ነው መሰለኝ በጣም ነው ያስደቀሰኝ ክፍሌ ሰባተኛ ክፍል ተማሪ ነኝ እና ደግሞ ትምህርት ቤት ወደዚህ መጣስላት አንዳንዴ አስወቅጄ እወጣለሁ አንዳንዴ ደግሞ ትምህርት እየጨረስ ወይ 10 ሰዓት በኋላ እንደዛ ነገር ወጣለሁ ለሁለቱም አንድ ሰዓት ነው ኩል ሰዓት ነው እየሰጣለሁ 10 ሰዓት ብገባ ከ10 ሰዓት እስከ 11 ሰዓት በጠና ከ11 ሰዓት ጀምሮ እስከ 1 ሰዓት ለፍና ልምምድ ያደርጋል ማለት ነው እንደዛ ነው ያፈረ ስራመቱ ድንገት ለሊት ፍናረገብኝ እና ይየው ሄድኩኝ ሲሄድ ይሄ አስመኝ በዘር ምናምን ካለ ምናምን እንደዚህ ሊተላለፍ ይችላል እናለኝና ዶክተሩ እኛ የለብንም እናምናልኩት አይ ግን ከጊዜ በኋላ ያደገ ሊቱ ይችላል እና እንደዚህ ከሽታ እራቁ ይራቁለት እናምናለን ይሄን ነገር ከጀመረ ጀምሮ ጣም ነው ማስበው እንዳይቀር በቃ ድንገት እንዳይነሳበት በጣም ጥንቃቄ ማደርገው እዚህ ላይ ነው ታክቱ ነው በዲቪያ
ዘፈኑን ይመረጥችልኝ የሺ ነች እና በደም ስክት ያለብኝ አሪፍ ነው ሰራ አሪፍ ነው ይመረጥችልኝ እኔ ከኔ ጋር ምን ዘፈኑን ይመረጥችልኝ እኔ ማሪፍ ሰራ በደም ባልፋሉ ብየስ እግዚአብሔር ካለ እኔ ትምርቱ እንዲማር ነበር እኔ አላማይ እስካሁን ግን ሁለቱንም ደና ያካሄደን ለወደፊቱ የጀመረውን ቢጨርስልኝ ደስ ይለኛል ቢያድግልኝ ደስ ይለኛል በቃ
ስቲጂ ስቲ የሆነ ነገር በይ። አብረሽ እንኳን ደህና መጣ። እንኳን ደህና መጣሽ። ምን ተሰማህ እንደዚህ ስላመሰገንክ? የተሰማኝን የዘፈንኩት። በጣም ደስ ይላል። የተሰማህ ስለሆነ ደግሞ በጣም ስሜታዊ ያደርጋል። ቆንጆ ነው የሰራኸው። በጣም ጎበዝ ነህ። ትፈራለህ እንደ መድረክ? ኧረ አልፈራም። አለመፍራትህ በጣም ደስ ይላል። ምን ላግዝህ? ልጨምር መሰለህ? አንተ ላይ እንዳስተያየት በጣም ቆንጆ ነው የሰራኸው። በጣም ደስ ይላል። ልክ አሁን እንቅስቃሴዎች አንድ ላይ እየሰራሃቸው አሉ አይደለ? ልታመሰግን ጎንበስ የምትለው ምን የምትለው እነሱ ፓርቶች ላይ እንዴት መስፈን እንዳለብህ ልክ ስታጎነብስ የትኛውን ስትል ምን ሰዓት ማጎንበስ እንዳለብህ ከዛ በኋላ ቀና ስትል የቱ ይመቸኛል እንደዚህ ስል ብለህ ዜማህን እንዳያበላሽብህ ከጉሮሮ የሚወጣው ድምፅ እንዳይበላሽብህ እሷን ማጥናት አለብህ። ሌላ ጊዜ ስትሰራ አንድ ላይ ልክ እንደምትዘፍነው ነው ማጥናት ያለብህ። እሺ? ከዛ ውጪ በጣም ቆንጆ ነው የምትሰራው። የበለጠ እንድታምር ነው እሺ እንደዚህ ብዬ የምነግርህ እንጂ የሰራው በጣም ነው የሚያምረው። እኛም እናመሰግናለን ስለመጣ። እናመሰግናለን። በጣም ብዙ ነገሮችን ቀይረ መጣሃል ማለት አክቹአሊ የመጀመሪያ ቀን በጉሮሮ ተደንቀን አጨብጭበን ህዝብን ማርንቀዋል። ከዛ ባሻገር ደግሞ ሌላ ራስን አብዴት ያረግባቸው መንገዶች አሉ። ለምሳሌ ኢንጆይ ስታረገን ነበር። ስቃላቶችን እየተከተልክ በሰውነት ፊሊንጎችን ትገልጽ ነበር። ወገን አለኝ የሚለው ፓርት ላይ የእጅ እንቅስቃሴዎች ምናምን በጣም አሪፍ ነበር። ሙዚቃ ከጉሮሮ ብቻ አይደለም የሚወጣው፣ ሙሉ ተክነ ሰውነታችን ከሙዚቃ ጋር ይጫወታል። እሱን ደግሞ ዛሬ አይቼብሃል። አይ ቲንክ በጣም የምትወደው ሙዚቃ ይሆናል መሰለኝ። ለዛ ይመስለኛል ፍሪ ነበርክ። ውድድርም አይመስልም ነበር ስዘፍ ነው። ሌላ ጊዜ ያቺ እጅህን ብቻ እንዲህ እያልክ ነበር መዘፍ። ዛሬ በጣም እንጆ ያርግሃል እና በጣም አሪፍ ነው። ከዛ ባሻገር የአብርሃምን ደግሞ ሌላ ቀለም ማየት ፈልጋለሁ። ለአሰልጣኝህ ነው ለኮችህ ነው ምነግራት። አብርሃምን ደግሞ በሌላ ባይ ደስ ይለኛል እንጂ በጣም ይገርም። አመሰግናለሁ አብርሽ። እኔም አመሰግናለሁ በጣም እያንዳንዷን ያወራናትን ነገር ተግባር ላይ ማዋልህ ከሁለ ነገር መድረክ ላይ ከነበረ ሁኔታ በአጠቃላይ የተነጋገርነውን ነገር ነው ያደረግከው። ስለዚህ አመሰግናለሁ። አብርሽ እንዴት ነው? አለሁ እግዚአብሔር ይመስገን። የምዕራፍ አንድ ዙር ሶስት ሁለት ሰው የሚቀነስበት ውድድር ምን ስሜት ሰጠህ? እሱን እያሰቡ እዚህ መድረክ ላይ መጫወት ትንሽ ያስፈራል፣ ግን ወጥተዋለሁ ብዬ አስባለሁ። ደስ ይላል። ስለዚህ ንግግሩ ራሱ አብርሽ አጋጣሚ ከባለፈው ውድድር በኋላ ቪዲዮን እያየው ነበር እና እኔ ኤልያስ ጋር የተገናኛችሁበት ጊዜ እኔ ኤልያስን በአንድ ፕሮግራም ላይ ለፕሮግራም እንደዚሁ ሆስትስ አድረግ የተገናኘበት ፕሮግራም ነበር እና እሱን በመጠየቅ የተሰማኝ ስሜት ወይም ደግሞ መጀመሪያ የከበደኝ ነገር ነበር። አንተ ደግሞ የሱ ሙዚቃ ተጫውተ ቫይራል ሆኗል፣ ወዳድረበታል። እሱን አግኝተ በአካል ስታወራ መጀመሪያ የተሰማ ስሜት ምን ነበር? መጀመሪያ ያላወቅኩትም ነበር በእውነት ከገባው በኋላ በጣም ነው ነገር ሳሳት አልነገሩም ነበር መጀመሪያ። ትንሽ መልኩም ተቀይሯል። አዎ አዎ፣ ድሮ ነው እንደ የምታውቀው አይደለም። የዘፈኑ እንትን ላይ እንትን ፎቶ አለ፣ የዘፈኑ እንዳሉ ሲያደርገው ኦኬ፣ ከፎቶ አንጻር ነው እሱ ያለው። አይ ያንተ አነጋገር ገርሞ ድሮ ነው የምታውቀው ስትል በአንድ ይሄን የ13 ዓመት ልጅ ስንት ላይ ወስደው ነው ነው እዚህ ስቴጅ ላይ ያደገ ማይ ከምን አንጻር መሰለ? አክቹአሊ አብርሃም ሲዘፍን እኮ የ30 ምናምን ዓመት ሰው ነው ጉሮሮ። አዎ አዎ። እና ከዛ አሁን 13 ዓመቱ ነው። እና መልኩ ተቀየረ ሲል ከዛሬ 20 ዓመት በፊት ተገናኝቶ የሚያውቁ ሆነ አይደል ወሬው። አብርሽዬ መልካም ጊዜ፣ መልካም ሰዓት፣ መልካም እድል። አመሰግናለሁ። ታንክ ዩ ነው ወሙራ። እንግዲህ ውድ የደሞ አዲስ ተመልካቾች ፕሮግራማችን እንደዚህ ቀጥሎ አራተኛውን የአብርሃም ሰዓት ላይ ደርሰን አብርሃምን አዳምጠናል። ይሄ አሁን እያቀረቡ ያሉት በተናጥል የየግላቸውን የሚያቀርቡበት ሰዓት ነው። በቀጣዩ ላይ ሁለት ሁለት ሰዎች ሆነው በጥንድ የሚያቀርቡልን ሙዚቃዎች አሉ።
ደሞ አዲስ የተዘጋጀ የሚቀርብላችሁ በአዲስ ዋልታ ቴሌቪዥን ነው። ተወዳዳሪያችን የሺ ያሬድና እግቱ እስካሁን በጥሩ ሞቅታ ላይ አሉ። እኔም የነሱን ሞቅታ ተቀብዬ በቀጥታ ከባክስቴጅም ከዚህም ፕሮግራሙን የምመራላችሁ አለሁኝ። ሁላችሁም ባላችሁበት ቆዩን። በ89 ሰባ ላይ አጭር የጽሑፍ መልእክት አስተያየታችሁን በቀጣይ የላይቭ ፕሮግራም ላይ ከማን ጋር ነው የምንቀጥለው፣ የማን ልጅ ነው የምንመርጠው፣ ማን አሸናፊ ይሆናል የምትሉትን ሰው ካሁኑ መገመት ትችላላችሁ።